ሰላም፣ እንዴት ናችሁ? ዛሬ ደግሞ ቡና እያፈላን እስቲ ቁርስ ፈጣን ቁርስ እንሰራለን ማለት ነው። እዚህ ጋር ቡና እየቆላሁኝ ነው እንደምታዩት። ቡናዬን ከቆላሁኝ በኋላ ከደረሰ በኋላ ሁለት ፍሬ ቅርንፉድ እጨምርበታለሁ ለጣዕሙ። እንደየ ፍላጎታችሁ ቡናችሁን ባዶውንም መጠቀም ትችላላችሁ ማለት ነው። ዋናው እዚህ ጋር ላሳያችሁ የፈለግኩት እንዴት አድርጌ የዶሮ ወጥ የተረፈኝን የዶሮ ወጥ የአመት በዓል ሊሆን ይችላል ወይም ከዛም በኋላ በፈለጋችሁበት ጊዜ የሰራችሁትን ዶሮ ወጥ እንዴት ለቁርስ እንደምናዘጋጀው ነው። እዚህ ጋር የተከተፈ የተቀቀለ እንቁላል ነው ያሳየኋችሁ። እዚህ ጋር እንጀራ ነው፣ የተቆራረጠ እንጀራ። እዚህ ጋር ደግሞ የተረፈኝ የዶሮ ወጥ ነው ማለት ነው። እና በዚህ በጣም ፈጣን የሆነ ቁርስ ፍርፍር ሰርቼ እንዴት እንደምጠቀም ላሳያችሁ ነው። እዚህ ጋር ወጡ ከተንተክትኳል፣ ሞቆ ሬዲ ሆኗል። አሁን እየጨመርኩ ያለሁት እንጀራ ነው። በዚህ በቀላል ዘዴ ማለት ነው። ሽንኩርት መክተፍ አያስፈልግም፣ ዘይት አያስፈልግም፣ ቂቤ አያስፈልግም። ጀስት የተረፈንን አሙቀን እንዲህ ፍርፍር አድርገን ምን አይነት ቆንጆ ጣዕም ያለው ፍርፍር እንደሚወጣው ላሳያችሁ ነው ማለት ነው። በዚህ ሁኔታ እንግዲህ እንዲህ አፈርፍሬዋለሁ ማለት ነው። በጣም ቆንጆ ነው። እንግዲህ ኢትዮጵያ እንደዛ ይደረጋል። በጣም አስታውሳለሁ፣ ከአመት በዓል በኋላ ዶሮ ከተረፈ ቤታችን ውስጥ እንደዚህ ፍርፍር ሰርተን እንጠቀም ነበር። በጣም ነው የሚጣፍጠው። እና ለቁርስ እንደዚህ ቡና አፍልተን በጣም በፈጣን ሁኔታ አፈርፍረን መጠቀም እንችላለን ማለት ነው። እና በዚህ ሁኔታ እንደዚህ ካፈረፈር ነው በኋላ ያው እንዳያችሁኝ ምንም ነገር አልጨመርኩም። ጨው አያስፈልግም፣ ቂቤ አያስፈልግም፣ ምንም አያስፈልግም። በቃ ወጡን ታሞቁታላችሁ። የተረፈንን ሌፍቶቨር የዶሮ ወጥ ማለት ነው። እና እንደዚህ ያው በቆንጆ ሁኔታ ተፈርፍሯል ማለት ነው። የቀረችኝን እንጀራ ለመጨመር እና ለማፈርፈር ነው ጥረት እያደረኩ ያለሁት፣ ላለማስተረፍ ብዬ ማለት ነው እንጂ አይ ኦልሬዲ በቃ ፍርፍሩ ተሰርቷል፣ ሬዲ ነው። እንደዚህ በፈጣን ሁኔታ ድንገት ተነስታችሁ ጠዋት ምን ልስራ ብላችሁ ስታስቡ እንደዚህ የተረፈ ወጥ ካላችሁ የዶሮ ወጥ ወይም ሌላም ሊሆን ይችላል ፍርፍር አድርጋችሁ በአንዴ ኩዊክ የሆነ ቁርስ መመገብ ትችላላችሁ ማለት ነው። አሁን እዚህ ጋር ቡናዬን አፍልቼ እንደምታዩት እንጀራ አዘጋጅቻለሁ እና የሰራዋትን ፍርፍር እንደዚህ አውጥቼ ለመብላት እየተዘጋጀው ነው ማለት ነው። እርግጠኛ ነኝ ትወዱታላችሁ። እንዲሁም እንዲህ ድንገት አይዲያ ሲጠፋባችሁ ጠዋት ተነስታችሁ ምን ልስራ ቁርስ ምናምን ብላችሁ ታስቡ፣ እንደዚህም በፈጣን ሁኔታ የሚደርስ እንዳለ ለማሳሰብ ነው። እና እንዲህ ቆንጆ አድርጌ አፈርፍሬ ያወጣሁት ነው በሳህን ላይ እንደምታዩት ማለት ነው። በጣም ያሚ ነው፣ ይጣፍጣል። ሰርታችሁ ቅመሱት። ቡናችሁን አፍልታችሁ በጣም አሪፍ ቁርስ ነው። እና የቀቀልናትን እንቁላል ደግሞ ከፈለግን ቆረጥ ቆረጥ አድርገን እንደዚህ እንደምታዩት፣ ካልሆነም ድፍኑን ቁጭ ቁጭ አድርገን አንድ ላይ መመገብ እንችላለን ማለት ነው። በጣም ነው የሚጣፍጠው። ቡናችንን ቀርተን ቁርሳችንን መመገብ እንችላለን ማለት ነው በዚህ ሁኔታ። እንግዲህ ስለተከታተላችሁኝ አመሰግናለሁ። ሰርታችሁ ሞክሩት እንደዚህ ፈጣን ቁርስ ስትፈልጉ ማለት ነው። መልካም ጊዜ፣ መልካም ቀን። አዲሶች የሆናችሁ ቤተሰብ ሁኑ።
አመሰግናለሁ ስለተከታተላችሁኝ። ታንክ ዩ ፎር ዋቺንግ።